ሰላም ሰላም፣ መሐመድ ነኝ ከወርልድ ፕሮግራሚንግ ሴንተር። ዛሬ የላችሁ የመጣሁት ሀው ቱ ፊክስ ዩኤስቢ ድራይቭ ኖት ሊስትድ ኢን ቡት ሜኑ ነው። ይህ ማለት ምን ማለት ነው? በዊንዶውስ 10 ኦፕሬቲንግ ሲስተም ኢንስቶል በምናደርግበት ጊዜ ፍላሻችን አንዳንዴ ዲቴክት ላይደረግልን ይችላል፣ ወይም ልክ F12ን ከጫን ነው በኋላ ፍላሻችን ወደ ቡቱ ሜኑ ይዞልን ላይሄድ ይችላል፣ ወይም ሾው ላያደርግልን ይችላል ማለት ነው። እሱን እንተርገን ፊክስ እንደምናደርግ እናያለን። ፕሊስ ወርልድ ፕሮግራሚንግ ሴንተርን ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ቪዲዮ ሌሎች እንዲደርሱ ሼር ማድረግ ሶ መጀመሪያ ያው ኦፕን እናደርገው እና ኮምፒውተራችንን ኦፕን ካረግነ በኋላ ኤፍ ዋንን እንጭናለን ማለት ነው። ኤፍ ዋንን እዚህ ጋር እንደምታዩት ኤፍ ዋንን ፕረስ እናደርጋለን። ሶ ኤፍ ዋንን ከጫን በኋላ ልክ እንደዚህ አይነት ነገር ይመጣልናል። እንደምታዩት ሲመጣልን ኢንተር ምልክቷን እንጫናለን። ኢንተር የምትለው ምልክት እንጫናለን። ሶ ኮንቲኒውስ ስንለው በዛ አይነት መልኩ ኦፕን ያደርግልናል ማለት ነው። ሶ እንደምታዩት ብዙ አይነት ኦፕሽናሎች አሉ። ሜን አለ፣ ዲቫይስ አለ፣ እንደዚሁም አድቫንስድ፣ ፓወር፣ ሴኩሪቲ፣ ስታርታፕ ኤንድ ኤግዚት የሚሉ ከላይ በተኖች አሉ ማለት ነው። ሶ እነዚህ ገብት ለምንዝ ላይ ነው የምናስተካክላቸው ማለት ነው። የመጀመሪያው ዲቫይስ ላይ ይሄኛው ዲቫይስ ላይ እናያለን ማለት ነው። ወደ እነዚህ ለመግባት እነዚህ አሮው ኬዎች ነው የምንጠቀመው። አሮው ኬዎች ላይ ሌፍት፣ ራይት፣ አፕ ኤንድ ዳውን የሚሉ ኪቦርዳችሁ ላይ በነዛ ነው የምንጠቀመው ማለት ነው። እነዚህ እንደምታዩቸው አፕ ኤንድ ዳውን፣ ሌፍት ራይት እና ምንቱን እነዚህን በተን ነው የምንጠቀመው ማለት ነው። ሶ እኔ አሁን ራይት ሳይድን ስነካው እንደምታዩት ወደ ዲቫይስ ይሄዳል ማለት ነው። ወደ ዲቫይሱ ይሄዳል ማለት ነው። ሶ ፓራላል ቦርት አለ የሚላለ እዚህ ጋር ዩኤስቢ ሴትአፕ አለ። ሶ የምናስተካክለው ምንድነው? ዩኤስቢ ሴትአፑን ክሊክ እናደርገዋለን። ዩኤስቢ ሴትአፕ ስንል ከዛ ኢንተር እንላለን። ሶ ኢንተር ስንለው እንደምታዩት በጣም ብዙ ፖርቶችን እዚህ ጋር ያስቀምጥልናል ማለት ነው። ሶ እነዚህ ሁሉም ኢኔብል መሆን አለባቸው ማለት ነው። ዲሴብል ከነበሩ መልሳቸው ወደ ኢኔብል ማድረግ አለባቸው። ለምሳሌ የመጀመሪያውን ዩኤስቢ ሰፖርት የሚለውን ኢንተር ስትነኩት ምን አለ? ሁለት አማራጮች ያመጣላቸው ላይ የመጀመሪያው ዲሴብል ነው፣ ሁለተኛ ደግሞ ኢኔብል ነው። ሶ ዲሴብል ከነበረ ወደዚኛው ለምሳሌ ወደዚኛው ቢሆን ኖሮ ምን ታደረጉታላችሁ? ክሊክ ታደረጉና ኢኔብል ታደረጉታላችሁ ማለት ነው። ኢኔብል ዲሴብል ከነበረ እያንዳንዱን ኢኔብል ታደርጉታላችሁ ማለት ነው። ሶ ይሄኛው የዚህኛውን ጨርሰናል ማለት ነው። ባክ እናደርገው። ባክ ስንጠቀም ምንድን ነው? እስከምትላለች ኪቦርዳችሁ ላይ ማለት ነው። ይቺ እንደምታዩት እስከምትለ እሷን ትነቆታለች፣ ወደ ኋላ ይመልሳችኋል ማለት ነው። አሁን እሷን ስነካት ወደ ኋላ መልሶኛል ማለት ነው። ሶ ሌላው ደግሞ የምንለው ምንድን ነው? ስታርታፕ የሚለው ላይ ስታርታፕ፣ እዚህ ጋ ስታርታፕ የሚለው ላይ ወደዛ ነው የምንለው ማለት ነው። ስታርታፕ ላይ ስትነኩ ልክ እነዚህ አይነት ነገሮች ያመጡልናል ማለት ነው። እነዚህ አይነት ነገሮች ያመጡልን የመጀመሪያው ምንድን ነው? እዚህ ጋ ሲኤም የሚለው ሲኤም ሞዱሉን እሱ ላይ ዲሴብል ከነበረ እሱ መልሳቸው ኢኔብል ታደርጉታላችሁ ማለት ነው። ኢኔብል ባይ ዲፎልት ኢኔብል ስለነበረ ነው እንጂ ዲሴብል ከሆነባችሁ እናንተ ግን ኢኔብል ታደርጉታላችሁ ማለት ነው። በሁለተኛው ደግሞ ምንድን ነው ማለት ቡት ሞድ፣ ይሄኛው እንደምታዩት ቡት ሞድ አለ። እሱን ክሊክ ስታደርጉት ኢንተር ስትሉት ሁለት ሶስት አይነቱ አማራጮች ያመጡላቸዋል። የመጀመሪያው አውቶ ነው፣ ሁለተኛ ደግሞ ዩኤፍአይ ኦንላይን ነው፣ ሶስተኛው ደግሞ ሌጋሲ ኦንላይን ነው። ሶ ይህን የምታደርጉት አውቶ ነው የምታደርጉት ማለት ነው። ሌጋሲ ኦንላይን ታደርጋችሁ ሌጋሲ ብቻ የተጫነ ፍላሻችሁን ወይም እሱም ብቻ ነው የሚያነበው ማለት ነው። ስለዚህ ምንድን ነው ባይ ዲፎልት አውቶ ማድረግ አለባቸው አውቶማቲካሊ ቡቱን እንዳስነሳ ወይም ኢኔብል ወይም አክሴፕት እንዲያደርገው ማድረግ አለባቸው ማለት ነው። እሱን አውቶ እናደርጋለን ማለት ነው። ሌላው ምንድን ነው ቡት ፕሪዮሪቲ ነው። እዚህ ጋ ምን እንደምናየው ብዙ ጊዜ ለጋሲ ብታደረጉት የተሻለ ነው ማለት ነው። የትኛው ነው መሆን ያለበት የሚለው እዚህ ጋ አሁንም ኢንተር ስትሉት ሁለት አይነት አማራጮች ያመጣላቸዋል። የመጀመሪያው ዩኤፍአይ ፈርስት እና ለጋሲ ፈርስት የሚል ያመጣላቸዋል ማለት ነው። ሰው እናንተ
ለጋሲ ብታረጉት ሞር ተመራጭ ነው። ሶ ይሄኛውንም ለጋሲ ፈርስት እንለዋለን ማለት ነው። ሌሎቹ እነዚህ ሁሉም ኢኔብል መሆን አለባቸው። ኪክ ቡትሱን ዲሴብል ከነበረ መልሳችሁ ኢኔብል ማድረግ አለባችሁ ነው። ሶ እነዚህ ነገሮችን በዋናነት እነዚህ ነገሮችን እናስተካክላለን ማለት ነው። ይሄኛው እነዚህ ነገሮች ካስተካከልን በኋላ ምንድን ነው የምናደርገው? እንደምታዩት ዝጋ ምናለ ሴፍ የምናደርግበታለን። ለምሳሌ F9 ያለው ሴታፕ ዲፎልት አለ፣ F10 ደግሞ ሴፍ ኤንድ ኤግዚስት የሚላለ። እነዚህን ከሰራን በኋላ የሰራናቸውን ሴፍ እንዲያደርግልን ወይም መስተካከሉን አክሴፕት እንዲያደርግልን F10ን ፕረስ እናደርጋለን ማለት ነው። F10ን ፕለስ እናደርጋለን ማለት ነው። ኤፍቴንን ለምሳሌ ኤፍቴንን እጭናለሁ ማለት ነው። ኤፍቴን ክሊክ አደርጋለሁ። ኤፍቴን ስጭ ምናለ እዚጋ ያመጣልኛል ሴፍ ኤንድ ኤግዚስት የሚላለ ሴፍ ኮንፊግሬሽን ኤንድ ኤግዚስት የሚል ያመጣላቸዋል ማለት ነው። እሱን ኢንተር እንለዋለን። ኢንተር ወይም የስ እንደማለት ነው። ኢንተር እንለዋለን። እንደምታዩት ወደዚህ ሴፍ አድርገነዋል ማለት ነው። አሁን F12ን ብጭን ወደ ቡቱ ነው ይዞኝ የሚሄደው ወይም ኦፕሬቲንግ ሲስተሙን ወደ መጫ ነው ይዞኝ የሚሄደው የሆነ ሶ በዚህ መልኩ ሴቲንጉን ማስተካከል እንችላለን ማለት ነው። ፕሊስ ወደ ፕሮግራሚንግ ሴንተርን ሰብስክራይብ ማድረጋችሁን አትርሱ። ቪዲዮ ሌሎችን ደስ ሼር በማድረግ አገራችሁን አሳዩን እና